ስለዚህ በሰውነታችን አንድ መሆን አለብን ማለት ነው ይሄ ሁሉንም ሰው መውደድ አለብን ሁሉንም ሰው ወደን አንድ መሆን አለብን ማለት ነው ሌላው መስቀል ካደረገልን ትልቁ ማህበራዊ እና ሃይማኖታዊ በረከት አንዱ ሰላም ማምጣቱ ነው ሰው የሰው ልጅ ለ5500 ዘመናት ሰላም አልነበረው በሰላም እጦት ላይ ነበር ይሰቃየ ነበረው በመስቀሉ ሰላም መጣ ስለዚህ ሰላምን ፈልገናት ብቻ ሳይሆን ሰላም እንዲመጣ በተግባር በመስራት ራሳችን ሰላም እናገኛለን ቀደም እንዳልኩት ለቤተሰቦቻችን እንሆናለን ለሀገራችን ሰላም እንሆናለን ስለዚህ ሰላም መጀመሪያ የሰው ልጅ ከራሱ ጋር ታርቆ ሰላምን ማምጣት ከጀመረ ሌላ ችግር አይኖርም እኔ ካንተ ጋር ልጣላ አልችልም ከእግዚአብሔር ጋር አንድ የሆንበት ብቻ ሳይሆን ከዚህ ዓለም ከዘረኝነት ከክፋት ከመለያየት ከጥላቻ ከተንኮል የተለየንበት ምዕራባውያን ትልቁ ነገር የሀገራችንን ፍቅር ከውስጣችን እንድናወጣ የሚያደርጉበት ሁኔታ አለ እና እነርሱ ግን ወንጌላውያኑ ሚስዮና የነሱ ተከታዮች ግን ካትሮኖሳቸው ጎን ባንዲራቸውን ያሳያሉ ስለዚህ የሀገር ፍቅር የሌለው ሀገሩን የማይወድ ኢትዮጵያን የማይወድ ትውልድ መገንባት በቤተ ክርስቲያን አይፈቀድም በቅዳሴያችን በማህሌቱ በሰዓታቱ በተለያዩ መንፈሳዊ ስነ ስርዓቶች በስብከት ሁሉ ኢትዮጵያን አብራ አንድነትን አብራ ታሳያለች የቤተ ክርስቲያንና ይሄ የመስቀል በዓል ደግሞ ድሮ 3 ወር 6 ወር 4 ወር ዘረኝነት ሲሰበክ ህዝቡ እንዲበላላ እንዲለያይ ሲሰበክ ይቆይና ለቤተ ክርስቲያናችን ለደመራ በዓል ሲገናኝ ያንን የተዘራውን ዘረኝነት ነቅላጥላ ህዝቡን በፍቅር በአንድነት ታስተካክፋለች። ታላላቅ አስጎብኝ ድርጅቶች ከዓለም የቱሪስት ካምፓኒዎች ጋር ግንኙነት ያላቸው አስጎብኝ ድርጅቶች እንደዚሁ ቱሪስቱን ምክንያት በማድረግ እንዲቋቋሙና በቱሪዝሙ ዘርፍ ኢትዮጵያ በአለም ደረጃ እንድትታወቅ ከአለም ጋር እንድትተሳሰር በይበልጥ ደግሞ ከዚህ ከአድዋ ድል በኋላ በከተማችን የተከፈቱ ኤምባሲዎች አሉ ከ120 በላይ ኤምባሲዎች አሉ እንደገና ደግሞ እቺ ከተማ ከአለም ከተሞች ጋር እንድትገናኝ በቱሪዝሙ በቅርስም በተለያዩ በባህል መሰል በሆኑ ከ20 በላይ ከተሞች ጋር ተፈራርማለች ስለዚህ እነዚህን ሁሉ በማጠቃለል በማስተሳሰር ይህ በዓል ታላቅ ሚና የሚጫወት ነው።